ስለዚህ በጣም በህይወታችን ላይ የሚመጡት ማንኛውን ክፉ ነገሮች ሁሉ በእኔና አንተ ህይወት ላይ እንዳይሰሩ ምን ማድረግ አለብን? ባይብል የሚያስተምረን በምሳሌ 18 ቁጥር 11 ላይ ያለውን ክፍል አንብላችሁ። ምሳሌ 18 ቁጥር 11 ላይ ምሳሌ 19 ቁጥር 11 አዎ ጥበብ ሰውን ታጋሽ ታደርጋለች። ጥበብ ምን ታደርጋለች? ሰውን ታጋሽ ታደርጋለች። በደልን ቆመተው መከበሪያው ነው። ምንድን ያል? ምንድን ይመል? በደልን ምን አርጎ? ንቆመተው። ንቆመተው ምን ማድረግ ነው? መከበሪያው ነው። መከበሪያው ነው። ስለዚህ ማንንም ሰው በቋንቋችሁ በድርጊታችሁ እናንተን የሚያሳዝንና እናንተን የሚያስቆርፍ የማይጠቅም ነገር በሚናገርበት ጊዜ እባክህ ተናገረኝ ብሎ መለመን አያስፈልግም። ያ እናንተና እኔን የሚበድል ነገር የተናገረውን ማንኛውም ያደረገውን ነገሮች ሁሉ ንቆ መተው ምን ማድረጊያው ይላል? መከበሪያው ነው። ግን ያ የተበደልነውን ያ የተጎዳነውን ያ ያንን ነገር ይዘን የምንሄድ እና የምናወራ ከሆነ ነገሩን ወደ ምንድነው? ወደ ተላላክ ዲስትራክሽን ውስጥ እናስገባዋለን። ወደ ትልቅ ጠብ ውስጥ እንገባለን። ስለዚህ ማንኛውም ክፉ ነገሮች ሁሉ ወደኛ ህይወት ውስጥ በሚመጡበት ጊዜ የኛ ማስተዋል የኛ ጥበብ የሚገለጸው ምንድነው? ክፉ የተባለውን የማይረባንን ነገሮች ሁሉ አክባሪ ሳይሆን ምንድነው? ናቂዎች ስንሆን ነው። በእኛ ስም በማንነታችን የተነገረ ሊሆን ይችላል። ስለዚህ ማስተዋላችን መክበሪያችን ያን እንዲተብያለው እንዲተደርጋለው ብሎ ያን ፕሮሞት ማድረግ ሳይሆን የሚያስፈልገው በደልን ምንድነው? ንቆ መተው። ብዙ ሰዎች እስከ ፍርድ ቤት እስከ ተላልቅ ሞት ድረስ የሚደርሱ በትልቅ ድብድብ ውስጥ የሚደርሱ ሰዎች ምንድነው? የተነገራቸውን ክፉ ነገሮች ሁሉ በልባቸው ምንም ያደርጉ የሚያስቀምጡ ደጋግመው ያንን ነገር የሚያወሩ እንዲተብያለው ብለው የሚናገሩ ሰዎች እግዚአብሔር ካስቀመጠላቸው መስመር ትተው ትልቅ ጥፋት ውስጥ ይገባሉ። ስለዚህ ማንንም ችግር ሊያመጣ ይችላል። በጣም ብዙ የማይጠቅም ነገሮች ሁሉ ሊያወራችሁ ይችላል። ዋናው ነገር እናንተን ያ ክፉ ሐሳብ ወደ ማይጠቅማችሁ ድርጊት እንዳይመራችሁ ንቃችሁ ምን ማድረግ ነው? መተው ብቻ ነው። ምንም እስካልተቀበላችሁት የራሳችሁ ካላደረጋችሁ በስተቀር እናንተ ላይ ሊሰራ አይችልም። ምንም አይሰራም ማለት እና ያንን ነገር በደልን ትቶ መተው በጣም ያስፈልጋል። ሌላው 12 ቁጥር 16 ላይ ምሳሌ ላይ የሚያስቆጣ ነገር የሚያሳዝን ነገር ቢሆንም አቮይድ ማድረግ አለባችሁ፣ መርሳት አለባችሁ። መጽሐፍ ቅዱስ ላይ ይላል ለጥሩ ነገር ጠበኝ ስንትሆኑ ለክፉ ነገር ምን ትሆኑ? ምንድነው ሞኝ ህፃናት የማይገባው ለክፉ ነገር ምን ሆኑ ይላል? ምን ሆኑ ህፃናት አይደለ? ለመልካም ነገር ምንድነው ጠበኛው ነው። ክፉ ነገር የማይገባው ማለት ህፃናት ሆኖ ምን ማለት ነው? ህፃናትን ቁጭ ቁጭ አርጋችሁ አንተ የማትረባ ያላችሁ ስለሁት ምን ያደርጋል ማለት ፈገግ ይላል ማለት የናንተ ሸር የናንተ ቁጣ እሱ ልቡ ሲገባ አይችልም ጥርስ መንገስ አያውቀውም ማለት። ስለዚህ እናንተና እኔም ክፉ ለሆነው ነገሮች ሁሉ ልባችንስ ቦታ የማያስ ለዚህ ነገር የማይገባው ሰሙን አለብን መናቅ አለብን። ያንን የምታከብሩት ከሆነ የምትይዙት ከሆነ እናንተንም በዛ ወጥመድ ውስጥ ተጠመጣላችሁ። እዛ ወጥመድ ውስጥ ገባችሁ መመለስ ስትጀምሩ ኑሯችሁም ህብረታችሁም መፍረስ ይጀምራል። ብዙ ሰዎች ተጣልተው ፍርድ ቤት ሄደው ሲናገሩ ምን ብላለች? እንዲህ ብሎኛል፣ እንዲህ ተናግሮኛል፣ እንዲህ ብሎኛል፣ እንዲህ አድርጎኛል። መተው የሚገባቸውን ነገር ስለያዙ ነው እስከ ሞት ድረስ ምንም ያደርጋቸው የሚያደርሳቸው። በአካልም ድብድብ በትላልቅ ነገሮች ሁሉ የሚገለጠው ሰዎች የተናገሩትን ነገሮች ሁሉ በልባቸው የሚያስቀምጡ ሰዎች ናቸው። ስለዚህ ለማይጠቅማችሁ ድርጊት የሚያነሳሳችሁን ማንኛውንም ቃል በልባችሁ ውስጥ አታስቀምጡት። ያ የማይጠቅም ሐሳብ ስለሆነ ማለት ነው። ምሳሌ 12 ቁጥር 16 ላይ ተራላ ሰው ቁጣውን ወዲያው ይታወቅበታል፣ አስተዋይ ሰው ግን ስድብን ንቆ ይተዋል። ይወላችሁ ምን አይ ሰው አስተዋይ ሰው አስተዋይ ሰው ምን ያርጋል? ስድብን ንቆ ይተዋል። አዎ በደልን ንቆ ይተዋል አይደል? ቀጥሎ ስድብን ምን ያርጋል? ንቆ የሚበላ አይደለም ማለት። ስለዚህ ጥሩ የሚናገር ሰው ላታገኙት ይችላልች። በሁሉ ቦታ ላይ የሚሰድባችሁ የሚቃወማችሁ በሆነ ስሜት ገብቶ ሚስትም ባልም ስድብ ሊያመጣ ይችላል። ስለዚህ የሚያስፈልገው እንዲህ ብለሽኛል ብሎ ነገሩን ከመከራከር ውጭ ከመደባደብ ውጭ ብቸኛ መዳኛው ምንድን ነው? ነገሩ ምንም አደረገው ንቆ መተው ነው። ምንም አለማሰብ ብታችሁ ልማት ለምን የተናገረውን ነገር ሪቨርስ ማድረግ
አትችሉም። ስለዚህ ይሄንን አይነት ፍርሃት ያለባችሁ በሰው ቋንቋ በሰው ንግግር ቶሎ የሚጎዱ ሰዎች ሁሉ በጣም ይፈሩ ሰዎች ምን ኖር ከሆነ ለንገራችሁ ታቃላችሁ ፍርሃት ውስጥ እንገባለን። ሰው መፍራት ውስጥ እንገባለን። ለምን እንዳይናገረን ወይም እንዳትናገረን ብለን ፍርሃት ውስጥ እንገባና የማናምነው ኑሮ መኖር እንጀምራለን። ለምን ያችን ስድብ ፈርተን። ሰው መፍራት ደግሞ ምን ይላል? ግን ንቃችሁ መቶ ከጀመራችሁ ማንንም እናንተ ላይ ኮንትሮል ማያደርጋችሁ ሆነ የምታምኑትን ህይወት ፍሪደም አላችሁ። ስለዚህ ንግግርን በጣም የሚቆጡ በጣም የሚናደዱ ሰዎች ሁሉ ዋናው ነገራቸው ነገርን ኮንትሮል ለማድረግ ነው። በቁጣው እናንተን ምንድን ነው በሆነ ነገር ውስጥ እናንተን መያዝ ነው። ዝም በል እንዲህ ምናምን ብሎ አስፈራርቶ የማታምኑትን ትእዛዝ ውስጥ ማስገባት ነው። ሰውን ውደዱ እንጂ አትፍሩ። በፍቅር ውስጥ ደግሞ ፍርሃት የሚባል ነገር የለም። ስለዚህ ንግግር ፈርታችሁ የማታምኑትን ኑሮ መኖር የለባችሁ። ንግግር ምንም ነገር ቢናገር መናቅ የምትችሉበት አቅም እናንተ ውስጥ አለ። አለመቀበል መብት አላችሁ። የሰውን አንደበት አለመቀየር ባትችሉ ግን አለመቀበል ምን አላችሁ? መብት አላችሁ። ስለዚህ ይህንን ነገር አስቡ። ንግግርን ልክ እንደ ዶሮ አላባ አስቡት። ዶሮ ላይ ዝናብ ይዘንባል ግን ፈጽሞ እርጥባት አያውቅም። ለምን ይናገራል? ውስጧ ሊገባ ላባው ዝናቡን ምን ያደርገዋል? ማለት ያንሸራትተዋል። ሆልድ ማድረግ አይችልም። ልትረጥባት አይችልም። ስለዚህ ታራግፋዎች ትላላችኋል። ልክ እንደዚህ አስቡት። ማለት የሰዎች ማንኛውም ኔጌቲቭ ሀሳቦች፣ ኔጌቲቭ ወርዶች ሁሉ በእናንተ ላይ ቢመጡም እናንተ ልብ ውስጥ መግባት አይችልም። አራግፋቸው አንባረቻላችሁ። ከዛ ቋንቋ ውጭ ከሆናችሁት የምታምኑትን መኖር የምትችሉበት አቅም አላችሁ። ሰዎች ሁል ጊዜ ንግግርን በጣም መቋቋም መናቅ ስለማይችሉ ያንን ቶሎ ስለሚወስዱ በሰዎች በሚቆጣቸው በሚያስፈራራቸው ሰዎች ጉልበት ሀሳብ ውስጥ ተቋጥረው ይኖራሉ። ያን ቁጣ ፍርሃት በዛ ኮንትሮሊንግ ማለት ነው። በዛ ኮንትሮል ውስጥ ያሉ ሰዎች ሁሉ የሚደሰቱበትን ህይወት መኖር አይች። ለምን? ፍርሃት ስላላቸው ወጥመድ ውስጥ ይገባሉ ማለት ነው። እዚህ ሰዎችን እንድንወድ እንጂ እንድንፈራቸው እግዚአብሔር አልጠራን። ማናችሁም ሰዎች ደግሞ በማስፈራራት ፍሬ ልታፈሩ አትችሉ። ውጤት የምታመጡት በፍቅር በተሞላ ቋንቋ ብቻ ነው። ስለዚህ ህይወታችሁ ላይ ዛሬም እንደዚህ አይነት ጉዳት ውስጥ የምናሳልፍ ሰዎች ሁሉ የሚያስፈልገን እንደዚህ አይነት ከሆነ ይሄንን ቋንቋ የማንናገረው በውስጣችን የማናስገባው ከሆነ ብዙ ክፉ ቃሎች ሁሉ እየከሰሙ ይሄዳሉ። ፍሬ ሳያፈሩ ከኑሯችን ላይ እየተነቀሉ ይሄዳሉ ማለት ነው። ግን ሁላችንም ያንን ቃል ይዘን የምንሮጥ ከሆነ ብዙ ዲስትራክሽን የማይመለሱ ነገሮች ልንፈጠር እንችላለን ማለት ነው። እና በልባችሁ ውስጥ ማስቀመጥ ያለባችሁ የሚጠቅማችሁን መልካሙን የእግዚአብሔርን ሀሳብ እንጂ የሰውን ቃል ልባችሁ ላይ አታስቀምጡ። ይሄ ልብ በእግዚአብሔር ቃል ለመሞላት ያለበት ሰው ብነ ከሌ እንዲህ ብላኝ፣ ሚስቴ እንዲህ ብላኝ፣ ባሌ እንዲህ ብሎኝ፣ የዛሬ ወር፣ የዛሬ ዓመት፣ የዛሬ ስድስት ወር አይደለም። ማስታወስ ያለባችሁ የሚጠቅማችሁን ቃል ብቻ ነው። ጌታም እንድታስታውሱ የሚፈልጉት የነገራችሁን ቃል ብቻ ነው። ጌታ ይመስገን። የምታድጉበትን ነገር ብቻ ነው በልባችሁ ማስላት ያለገባችሁ። ስለዚህ የማይጠቅመኝን ቃል ንቄ መተው እችላለሁ። እዚህ የማይጠቅመኝ ነገሮች ሁሉ የማይጠቅመኝ ቋንቋ ሲናገሮች ሁሉ ራሴን የሚገዛበትም ደግሞ ጥበብ በእኔ ውስጥ ንግግር ልክ እንደ መነቃነቅ ነው፣ እንደ መግፋት ነው ማለት። ስለዚህ አሁን አንዳንድ ሰው መጥቶ በአካል ሲገፋችሁ ያንን የምትቋቋሙት ምንድን ነው? አካላችሁን በማድረግ ነው፣ በማጠንከር ነው። ንግግርም ልክ እንደዚህ ነው። ካላችሁ መንገድ እንድትወጡ የሚገፋችሁ ነገር ነው። ስለዚህ የማይቆጣውን ወይ ደግሞ ንዴቱን የሚቆጣጠር ሰው ራሱን ምን የሚያደርግ ነው? የሚገዛ ሰው ነው። በአመነበት ትራክ ውስጥ የሚቆይ ሰው ነው። ትራካችን ደግሞ የፍቅር ነው፣ የመታገስ ነው፣ ይቅር የማለት ነው፣ በደለኛ አለመሆን ነው። ስለዚህ ይህንን ነገር ሊያስወጣችሁ የሚችል በቃ ሊያስብለ የሚችል ብዙ ነገር ቢናገሯችሁ የተሰጣችሁ መንፈስ የኃይል የፍቅር ምንድን ነው? ራስን ምንድን ነው? የመግዛት ሰው ራሱን ሊክድ አይችልም። ጌታ ይመስገን። ደጋግሞ ቢናገረኝም ፈጽሞ ቦታዬን ልተወው አልችልም። በማታም በቀንም ብዙ ሰዎች የማይጠቅመኝን ነገር ሊነግሩኝና ሊያወሩብኝ ይችላሉ። ለዛ ለመለስ አልችልም ማለት ነው። ኢቨን ባትመለሱ እንኳን ለሰው ባትመለሱ እንኳን በልባችሁ እየገባችሁ እግዚአብሔር ፊት የምታለቅሱ ከሆነ አለቀላችሁ። ለምን እግዚአብሔር ጋር ማልቀስ ከጀመራችሁና እንዲህ ተብያለሁ ብላችሁ ማስታወስ ከፈለጋችሁ በእግዚአብሔር ፊት ያወራችሁትን ነገር ቀጥ ብላችሁ በሰው ፊት ማውራታችሁ አይቀርም። እግዚአብሔር መታችሁ ለእኔ ነገሩኝ አይደለም። ንቃችሁ ምንድን ነው? ተውት። ከሰው አንተ ትሻላል፣ ከሚስቴ አንተ ትበልጣል፣ አንተ አለኝ አትበል።
የፈለገ ቢሆን ቢነገረው እዛው ንቀው ነው እንጂ እንድጸልይበትም አያስፈልግም። ሶፊት ባታወራው በዚያ ቤት ማውራት ተካከረ ካለ ችግር ያመጣሉ ማለት ነው። በእግዚአብሔር ፊት ማውራት ያለበት ያባትና የልጅ ህብረትን ብቻ ነው። ሰው ኩክፉ እግዚአብሔር ወይ አንተ ብቻ። በተቃራኒ ሰው ምን ያርክ ነው? እየሰደብክ እኮ ነው እያማኩ ነው። እንዴትን ምን ያርክ ነው? ስለዚህ ስለ ህይወት ማንንም ሰው አልሰጠም። ህይወትን የሚያኖረው እግዚአብሔር ብቻ ነው። ምሬት ውስጥ አትግቡ። እንዲያው ልንገራችሁ፣ በጣም የሚያስቀና እምነት ነው። ሰው የተናገረን ነገር አምነን ለሊት ሳንተኛ አይናችን ሲቀላ ድረስ መገላበጥ ምንድን ነው? እግዚአብሔር የነገረን ቃል ሳንተኛ ምንድን ነው? በጌታ ምን ይበላችሁ? ሃሌሉያ። እኔ ስራ ፈትቻለሁ እንዴ? የሚስቴን ወይ ሰውን ቃል እጄ አራሴ የሚዞረው ማለት ነው። ራሴን መዞር ያለበት በእግዚአብሔር ቃል ብቻ። ሐሴት ማድረገው በማን ቃል ነው ማለት? በቃ ኑሮን ሳስብ ማስበው በእግዚአብሔር ቃል ራሴ። ከዛ ውጭ ፈጽሞ ይዤ ለታኛ አልችልም። በቃ እዚህ በደንብ አንኳኩቶ ክፉ ነገር ቢናገረኝ እንኳን ክፉን ቃል የመናቅ አቅም አለኝ። ራስን የመግዛት መንፈስ አለኝ። ሊያንገዳግዳችሁ ይችላል፣ ሊያነቃጭቃችሁ ይችላል። አሁንም ዛሬ ልክ እንደዚህ ነው። በዘር ላይ ተነገሩ ነገሮች ይኸው በቃ ይናገራሉ። ድብድብን ሞት የሚፈጥሩ እነዚህ ናቸው። የዛሬ ዓመት የዛሬ ምናምን ዓመት መቶ ዓመት እንዲህ ተብሎ ተነግሯል። ሴጣን ደግሞ ይህን እንዲበርድ አይፈልግም። ለምን? ሰዎችን የሚያጠምድበት አንዱ ነገር ይህ ነው። የሚጠቅማችሁን ሳይሆን የሚያስታውሳችሁ ምንም ያደርገው የሚጎዳችሁ። መንፈስ ቅዱስ እኮ ሐሜት አይደለም የሚነግራችሁ፣ እውነት ነው የሚነግራችሁ። የዛሬ መቶ ዓመት እኮ እንዲህ ተብላል ብሎ አይነግርህም። የመቶ ዓመት ስድብን አስባችሁ ነፍሳችሁን ከምታስጨንቁ በዛሬ እውነተኛው ቃል ብትኖሩ አይሻላችሁም እንዴ? አይደለም። ስለዚህ ክፉ ቃልም ካለ ንቄ ምንም አደርግ ነው። ያንን የራሴ ማንነት ላደርገው አልችልም። ስድብ ማለት ማንነት ማለት ነው። አንድ ቀን የሆነች ልጅ መታ ሳሪስ አካባቢ እንደዚህ ወዳ በጣም ትበሳጭቻለሁ ዛሬ በጣም አናዶኛል ምናምን አለች ማለት ነው። ምን ነው ነዚህ ረዳቱ አይጥ ብሎ ሰደበኝ አለች። ከዛ አይጥ ብሎ ሰደበኝ ስትላይ የመጀመሪያው ነገር አንቺ አይጥ ነሽ እንዴ? ስለዚህ አይጥ የሚለው ማንነት ሲሰጥሽ ያንን ራስሽ ተግሞ ያደርገሻል ማለት ነው። ተቀበለሽ ስምሽ እከሌ ነው፣ አንቺ ሰው ነሽ ያለውን ሽውን ነገር ልትቀበዩ ተደባድበሽ የምትመልሹ ማንነት የለሽ። ያልተባላችሁትን ነገር ራሳችሁን በትክክል የምታውቁት ከሆነ ማንም ሰው ማንነታችሁ ሊለውጣላችሁ አይችሉም። ያላሏችሁትን ማንነት ሊነግሯችሁና ሊያወሩባችሁ ይችላሉ። ስለዚህ ያንን ማንነት በልባችሁ ውስጥ አታስገቡት፣ አትውሰዱት። የምትናደዱ የምትሄዱ ከሆነ ማንነታችሁን ስታችኋል ማለት ነው። በዛ ማንነት ማኒፕሌት ያደርጋቸዋል ማለት ነው። ስድብ ስም ስለሆነ ማንነት ስለሆነ የሆነ ማንነትን ስለሚሰጣችሁ በዛ ማንነት ውስጥ ራሳችሁን ካላያችሁ ችግር የለም። ስለዚህ ከኋላ ሮን የሚባል ስም እስካልጠረሰ አይነ ያየ ከበደ ከበደ ቢለኝ አቤት አይደለም። ለምን? የኔ ማንነት በቀማቀው ሮን ነው ማለት ነው። ስድቦችም እንደዚህ ብሏቸው ማለት ነው። እናንተ ያልተቀበላችሁትን ማንነት ቢናገሯችሁ ኔም ብላችሁ አትጡ። ስለዚህ በሆናችሁት ነገር ላይ ስቲክ ማድረግ ብቻ ነው። እቺ ቀላል ነው መሰላችሁ? እቺን ቃል ይዞ ነው ዛሬ ትላልቅ ውጊያዎች፣ ትላልቅ ጦርነቶች የሚነሱት ከዚህ ቃል ተነስቶ ነው። ቃል ነበረ መጀመሪያ፣ ዱላ ይሆናል ማለት ነው። ከዛ በቃ ጦርነት ይሆናል ማለት ነው። ብዙ ነገሮች አሉ። ስለዚህ ሰዎች ማስተዋላቸው የሚገለጠው የተባሉትን ነገር ጨፍጭፈው ቢናገሩም ሌላ ማንነት ሊያመጡ አይችሉም። ዋናው ዊዝደማቸው የሚገለጠው ግን የማይጠቅማቸውን ነገር ንቀው ምን ካርቡ ሲተው ብቻ ነው ማለት። ጌታ ይመስገን። በመጨረሻ ምሳሌ 29 ቁጥር 11 ላይ ላትንግላችሁ ማለት እቺ በጣም ደስ የምትል ቃል ሰውነች። ምሳሌ 29 ቁጥር 11 ላይ እንደዚህ የሚል ቃል አለ ማለት ነው። ተላላ ሰው ቁጣውን ያለ ገደብ ይለቀዋል፣ ጠቢብ ሰው ግን ራሱን ይቆጣጠራል። ጠቢብ ሰው ግን ራሱን ምን ያደርጋል? ይቆጣጠራል። አዎ እዚህ እንድትቆጡ ያለ ገደብ እንድትናገሩ የሚያደርጋችሁ ነገር ቢጋብዟችሁም ከዚህ ፖዚሽን አላሸወጣችሁ ምንድን ማለት ነው? ነገሩን ንቃችሁ ምን ማድረግ ነው? መተው ብቻ የሚያስፈልገው። እስኪ ነገርን ክፉ ነገርን በሉ እስኪ ንቅ የተዋለው የራሴ ያላደረገውም የከበረ ማንነት አለኝ። ሃሌሉያ፣ ጌታ ይመስገን። ሌላው ሶስተኛው ሀሳብ የመጨረሻ ሀሳቢ ነው የምነግራችሁ ሼር ማድረጋችሁ በራስ ትክክለኝነት ወይም ደግሞ ሰልፍ ራይቸስነስ በራስ ጽድቅ መመካት። ሰዎች በብር ብቻ አይደለም በጥሩነታቸው ይመካሉ።
በጥሩነታቸው የሚመኩ ሰዎች ምንም አላጠፋው ከኔ ቃል ተነሳ እንኳን ከሱ ሆነ የሚዘጉት እንኳን ከሱ ሆነ ጥሩነታቸውን ለመደባደቢያ ለማፍረሻ ለመክሰሻ የሚያደርጉ ሰዎች አሉ። እንዲያነሱ ሰዎች ከሚዘሙተውም ከሚዋሸውም ሰው እኩል ናቸው። የራስ ጥሩነት አስመክቶ ጥፋተኛ ካደረገ ዋጋ የለው። ስለዚህ ብዙ ሰዎች ወደ እርቅና ወደ መልካም ነገር የማይመጡ ትልቁ ነገር ባላቸው ጥሩነት መንስኤ የሚያደርጉ ስለሚመኩሩ እኔ እኮ ምንም ሳላጠፋ ነው ተነስተው ሄደው ያለን ጥሩነት ሰውን ጀጅ እንድናረግበትና ሰውን እንድናጠፋበት ሳይሆን የተሰጠን ጥሩነትም ራሱ ከእግዚአብሔር ነው የመጣው። ያለንም ነገሮች ሁሉ የደከመውን ምን እንዳረግበት ነው እንድናበረታበት ብቻ ነው። በላይፋችሁ ውስጥ ያሉትን ጥሩነታችሁ ሰውን ለመጥቀም አውሉበት እንጂ ሰውን ለመክሰስ አታውሉበት። እዚህ ሁላችንም ራሳችንን ጥሩ ካረግና ራሳችን ጥሩ ሆነን ማንም ሰው የፈለገው ደረጃ ቢደርስ እግዚአብሔር ከኛ ጋር እንደሚቆምልን እናስባለን። በጥሩነታችሁ አትመኩ። እግዚአብሔር ጥሩንም መልክ ሮንግም ያደረገ ሰው ጋር በእግዚአብሔር ፊት ምንድነው ማለት እኩል ነው። ሁላችንም የኛን ጥሩነት እግዚአብሔር የሚያስበው ታገለግሉበታላችሁ የደከመውን ሰው ተለውጡበታላችሁ እንጂ ተመክታችሁ ተፈርዱበታላችሁ ማለት አይደለም። እዚህ ሁሉም ሰዎች በጣም ለእርቅ በጣም ለመልካም ነገር እንደው በምድር ላይ አጥፊ ሰዎች ከክፉ በላይ ምንድናቸው? በጥሩነታቸው የሚመኩ ሰዎች ናቸው። እነሱ ሜጀር ይላቸው የሰው ጽድቅ ሁሉ ጊዜ ሰውን የሚያጠፋ ነው። ሰውን ዲስትሮይ የሚያደርግ ነው። እስከ ሞት ድረስ የሚያደርሰው ማለት ነው። የእግዚአብሔር ጽድቅ ግን ሰውንም የሚያደርግ ነው፣ የሚያድንና የሚያገለግል። ስለዚህ በሪሌሽንሺፖች ማከላችሁ ሚስታችሁም ባላችሁም የሆነም ሰምበዲ ሮንግ ይሁን እናንተ ጥሩ ብትሆኑም እንኳን የምትመኩበትና ጀጅ የምታደርጉበት ሳይሆን ያላችሁ ጥሩነት ምንም ታደርጉበት ሴልፍ የምታደርጉበት። ስለዚህ እናንተ ጥሩነት ለዛ ቤት በረከት ነው ማለትበት እንጂ መፈረጃ አይደለም ማለት ነው። እኛ በፍቅር ግን ምን ኖሮ እንጂ በዚህ በምድር ላይ እንዲያርጋል እንዲያታደርግም በሚለው ነገር አይደለም ማለት ነው። ስለዚህ ሁላችንም በማከላችን ብዙ የማናቀውና የደከምንበት ፓርት ነው ይችላል ሌላው የደከመውን ነገሮች ሁሉ ነገሩን ሙላት የምንሆንበት ነው እንጂ የምንመጻደቅበት ነገር መሆን የለበትም ማለት ነው። በጣም ብዙ ሰዎች በጽድቃቸው ነው ጥሩ ስላደረጉ ብቻ እግዚአብሔር ከነሱ ጋር ቆሞ ያጠፋውን ሰውዬ የሚገልላቸው ይመስላቸዋል። እንደዚህ አታስቡ። እግዚአብሔር አጥፊም ጋም ጥሩም ሰው ጋር እኩል ነው ያለው። አንተ ጥሩ ነው በመልካምነት በቆመ የጠፋውን ሰውዬ ደግሞ የጎደለውን ነገር ሊመለሰው ብቻ ነው እግዚአብሔር የሚያስበው ያድነዋል ማለት ነው። አንድ ጊዜ እንደውም ጥሩ ምሳሌ የሆነ ልጅ ጠይቆኝ እንደዚህ ነው እንደዚህ ብሎኛል፣ በጣም ብዙ የሚበድሉኝ ክርስቲያኖች አሉ እንደዚህ ጌታናቸው እናም እንዴት እግዚአብሔር አይፈርድባቸው? ሁለታችሁም በእግዚአብሔር ፊት እኩል ልጆች ናቸው። እኔ ሁለት ልጆች ያለ ያለውልኩ ሁለት ልጆች ቢኖርኝ አሁን አሉኝ አራት ናቸው። ታላቁ ሳሌም የናታንን ጥርስ አውልቆ ቢያመጣ የኔ ድርሻ ምንድነው? የሳሌምን ጥርስ ማውለቅ ነው? የወለቀውን አኪም ቤት መውሰድ? ያወለቀውን ሰው ደግሞ ምንድነው እንዳትመጣ? ለምን ለኔ እኩል ምንድናቸው ልጆች ናቸው እንጂ በል እንግዲህ ያንን ጥርስ አርጋል ሁለት ጥርስ አውልቅላሉ ያልነሳም ማለት ብዙዎቻችሁ እንደዚህ ነው ማለት። ባሎች ጥሩ ሆናችሁ ሚስቶቻችሁ ምንድነው ሲሆን ሊከተላችሁ? ይሄው እግዚአብሔር ሆይ ተነስተ እንዲያርግልኛለች ጉድ አሳየኝ አንተ ተአምር አሳየኝ ማለት ባልም ልክ እንደዚህ ማለት። ስለዚህ እግዚአብሔር ይመስገን ቢያጠፋም ቢቆምም የቆመው ለማን ነው ማለት? እዚህ አለኝ የምለው ቤስትነትን እሷን ለማገልገልም ተቀመጀል መፍረድ አልተቀመጠም። ግን በሰው ጽድቅ ስንቆም ግን በራሳችን ጽድቅ ስንቆም ግን ሰው ላይ ምን ለማድረግ ነው ለመፍረድ ነው የምንነሳው። እዚህ ከስራታችሁ ጽድቅ ነጻውጡ። አለኝ የምትሉትን ቤስት ነገር ለጥቅም አውሉበት እንጂ ሰውን ትበታች ለማድረግ አትጠቀሙበት። የእናንተ ጥሩነት በጣም መልካም ነው። ለዚህ ነው እናንተ ገላትያ ላይ ምን ያል መሰላችሁ ምዕራፍ 6 ቁጥር 1 ላይ እናንተ መንፈሳውያን የሆናችሁ ሰዎች በመካከላችሁ ያሉትን ኃጢአተኞች ምን ለማድረግ ደካሞች ምን ለማድረግ ለማገዝ ተጠቀሙበት እራሳችሁ እንዳትፈተኑ። በጣም ብዙ ሚስቴክ ያለበት ሰው ካለ የምትመክሩ ሰዎች ሁሉ በሰውየው አለማወቅ እንዳትፈተኑ። ጥሩነታችሁ የበላይ ማንጫ አይደለም ማለት ሰው መርጃ ነው ማለት። ማትሰርቁ ማትዋሹ ታማኝ ሆናችሁ ሰዎች ኦኬ ችግር የለም። ታማኝነታችሁ ሰው የምታገለግሉበት ነው። ታማኝ ያልሆነ ባል ታማኝ ያልሆነ ሚስት ሊሆን ይችላል። እናንተ ይቅር እንድትሉ እንጠበቅባችሁ እንጂ ታማኝ አይደለም ስለዚህ ከዚህ አረ ጀምሮ ቤቴን ለቆጣ እንድትሉ አይደለም አይደል። ታማኝነታችሁ በጣም ጥሩ ነው መቀጠል አለባችሁ። እናንተ መንፈሳዊ የሆነ ሰዎች ማለት በታማኝነት ብትኖሩ ማትዋሹ ማትናደዱ ሳር ሰዓት የምታከብሩ ቀጠሮ የማታመርዱ በቃ ብዙ ሰዎች በጣም ባላችሁ ወይ ሚስታችሁ ወይ አጠገባችሁ ያለ ጓደኛ ማያደርገውን ነገር እናንተ ጥሩ ነገር ደጋግማችሁ ምን ታደርጉ
የምታደርጉ ሰዎች ያላደረገውን ሰው እንድታስጨንቁ አያስፈልግም። ያ ጦርነታችሁን ለማጋባት ስሩበት። የምታገልግሉበት ነው እንጂ አፈር የምታበሉበት አይደለም። ምናልባት እናንተ ቺት ላታደርጉ ትችላላችሁ፣ ግን አንዱ ቺት ሊያደርግ ይችላል። ስለዚህ እግዚአብሔር በቀን ያላደረግኩም በቀን ይሙትልኝ ትሏል ማለት ነው። እንድትምሩ ነው የተማራችሁት። የተሰጣችሁ ጸጋ ምን እንድታደርጉበት ነው? እንድታገለግሉበት፣ ሰውን ሄልፕ እንድታደርጉበት። የእናንተ ጦርነት ከማንም አያስበልጣችሁ። በቃ እናንተን ይጠቅማችኋል፣ እናንተን ጥሩ ያደርጋችኋል፣ ከብዙ ክስ ከብዙ ኪሳራ ያደርጋችኋል። ግን ያላችሁ ነገሮች ሁሉ ሰው መፍረጃ ሳይሆን ሰው ምን ማድረግ ነው? ማገልገያ ነው። እስኪ ያለኝ ጥሩነት በሉ እስኪ፣ ሰውን መፍረጃ ሳይሆን ማገልገያ ነው። አሜን። ሰባት ቁጥር አንድ ጀምሮ ስድስት ወንድሞች ሆይ ወንድሞች ሆይ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳዊ የሆናችሁ እናንተ በገርነት ልትመልሱት ይገባል። ነገር ግን አንተም እንዳትፈተን ራስን ጠብቅ። አንዱ የሌላውን ከባድ ሸክም ይሸከም። በዚህ ሁኔታ የክርስቶስን ሕግ ትፈጽማል። አያችሁት? አንዱ የሌለውን ነገር ሸክምን ያደርግ ይሸከምለት፣ ያገልግለት ማለት። ስለዚህ ያላችሁ እናንተ መንፈሳዊ ነው የምትሉት ሁሉ ይሄ ጥፋተኛ ነው ብለን እንድንጠቁምበት ሳይሆን የምናገር። ስለዚህ በሜሬጅ ውስጥም አንዱ በጣም በጥሩ ኤክሰለንስ ላይፍ የሚኖር ሰው ካለ ያንን ነገር የማይኖረውን ሰው ለማፍረስና ለማጥፋት ሰው መጠቀም ያለበት ያንን ለመርዳት ነው። አሁን ብዙዎቻችን ከእግዚአብሔር ጽድቅ ጎለን። እግዚአብሔር ጽድቅ ሰውን ማገልገያ ነው። የእግዚአብሔር ጽድቅ ሰውን ወደ ጽድቅ ማምጫ ነው። የእግዚአብሔር ጽድቅ ሰውን የሌለውን ነገር ሙሉ የሚያደርግ ነው እንጂ ሰዎችን ምንም የሚያደርግ አይደለም። አትቅረበኝ፣ አትምጣ፣ እንደዚህ ነው ብሎ አፈር የሚያበላ አይደለም ማለት ነው። ስለዚህ አለኝ የምትሉት ደስታዎች ሁሉ ለሰው የምታካፍሉት ነው፣ ሰውን የምታገለግሉበት ነው። እና በጣም በሕይወታችሁ ላይ በራሳችሁ ነገር ላይ የቆማችሁ ሰዎች ካላችሁ፣ ሰዎችን ጎዶሎ አድርጋችሁ፣ ሰዎችን ጥፋተኛ አድርጋችሁ፣ ራሳችሁ እንደ ጥሩ የምታስቡ ሰዎች ካላችሁ ዛሬ አንድ ነገር ታስተውሉ ያስፈልጋል። ይህም ራሱ ጥሩነታችሁን ተመክታችሁ ሰዎችን የምትጎሉ እና የምትበድሉ ከሆነ ከጥሩነታችሁ የሚወጣው ጥሩ ብዙ ችግሮች አሉ ማለት ነው። ስለዚህ ያለኝ ጥሩነት ሰዎችን አቮይድ የምናደርግበት ሳይሆን የምናገለግልበትና የምንጠቅምበት መሳሪያ እንደሆነ ባይብል ላይ እንደዚህ ብሎ የነገረን ነገር አስታውሱ። ሮሜ ምዕራፍ 15 ቁጥር 1 ላይ ሰዎችን የሚጠቅመውን ነገር ሮሜ ምዕራፍ 15 ላይ ጌታ ይመስገን፣ ያለኝ ጥሩነት ሰውን ምን ማድረግ ነው? የማገለግልበት ነው። ይሄ በሰው ዘንድ ጀስቲፋይድ ለመሆን ትግላችሁ ዋናው ነገር እናንተ ጥፋተኛ እንዳትባሉ ነገሩን ፍርድ ቤት ሰው ይስታውር ራሱ ሰውን ይስታውር ራሱ እኔ እኮ ሁላችሁ ከመጀመሪያው እሷ ነች እሱ ነው ብላችሁ ነገሩን እያወሳሰባችሁ ራሳችሁን ጥሩ ለማድረግ የምታገሉ ሰዎች ምንም አይጠቅማችሁ። ጥሩ ብትሆንም ዋጋ የለውም። ያላችሁ ጥሩነት ሰውን ካላገለገል አይደለም። አይምሯችሁ የምትለውጡበት ነገር ምን የለበትም ማለት አለኝ ምለው ቤስት ነገሮች ሁሉ ሰውን ምን ማድረግ አለበት? መጥቀም አለበት እንጂ አይረቡም ብሎ አያስኬደኝም ማለት ነው። ጌታ ይመስገን። እኔ ቀጠሮ አክብሬ መጣ ከሆነ ሌላ ሰውዬ ቀጠሮ ሊያከብር እንደሚችል ምን ማድረግ ነው? እምረዳበት አቅም ነው እንጂ ዳውን ማድረግበት ነገር አለ ማለት ነው። 15 ቁጥር 1 ላይ እኛ ብርቶች የሆንን የደካሞችን ጉድለት መሸከም እንጂ ራሳችንን ማስደሰት የለብንም። እማ እናንተ ምን ይሆናችሁ? ምን ይሆናችሁ? በደንብ ብላችሁ እናንተ ምን ይሆናችሁ? አዎ ብርቱዎች፣ አቅም አለኝ የምትሉ ሰዎች። ሌሎችን ምን የምታደርጉበት ነው? የምትጠቅሙበት፣ የምታገለግሉበት፣ ሰዎች የሚደሰትበት ነው የምታደርጉ ነው እንጂ ሌላ ነገር መጥቀም የለባችሁ ማለት ነው። ስለዚህ እንደዚህ አይነት መንፈስን በማድረግ ክርስቶስ ለእኔ እናንተ የመጣበትን ሕግና ሀሳብ ምን እናደርጋለን? እንፈጽማለን። ክርስቶስ በጣም በሁሉ ነገር ፐርፌክት ነው፣ ፍጹም ነው። ፍጹማን ያልሆኑ ሰዎች መካከል ገብቶ እኛን ምን አደረገን ማለት ነው? ፍጹም አደረገን። ያለንን ያለውን ጥሩ ነገር ሊያካፍለን መጣ፣ አገለገለን። ወደ እሱ ፖዚሽን አንድ እንኳን የተነሳ የለም፣ ግን እሱ ራሱ መጥቶ ሁላችን ምን አደረገን? አገለገለን፣ ጠቀመን፣ ከጉድለታችን አንስቶ ሙሉ አደረገን እስከዙ። ስለዚህ ሁላችንም በቤታችን ውስጥ በሁሉ ቦታ ላይ ያለን ጥሩነት ሰውን ሄልፕ የምናደርግበት የምናገለግልበት ነው እንጂ የበታች የምናደርግበት ሰዎችን ጀጅ የምናደርግበት አንዳች ነገር አልተሰጠንም ማለት ነው። ሁሌ ባለው ነገር ተመክቶ ሰውን የሚፈርድና የሚኮንን ሰው ከእግዚአብሔር ጽድቅ ይልቅ በራሱ ጽድቅ የቆመ ሰው ነው። በራሱ ጽድቅ ደግሞ መቆምና መመካት ማለት ከሚዋሽ ከሚዘሙት ሰው እኩል ግራውንድ አለው። በእግዚአብሔር ፊት አጸያፊ ነገር ነው። ስለዚህ ጥሩ የሆነውን ነገር እና አንዳንድ ሰዎች የሚወዱትን ሰው ሚስቶቻቸውን ወይ ባሎቻቸውን ቁጭ አድርገው ኃጢአተኛ ለማድረግ የማይቀባጥሩት ነገር የለም። በጣም ያስቀው
ምንም ማይሰራ ነገር የለም። በቃ በታውሩ በታውሩ ምንም ፈጥሩ ዘይገለም። አዎ እናንተ ቤስት ናችሁ ባላችሁ፣ ግን ቤስትነታችሁ ለሰው ይጥቀማሉ። ሰውን ታገለግሉበታላችሁ። እዚህ ተውትና በቃ አለኝ የምትሉ ጥሩነትም ቤታችሁን ካላገለግላችሁ ዋጋ የለም። እሰውን ሰይጣን አድርጎ ለመሳል መራውጣ የለባችሁ። ምንም አይጠቅማችሁ። ክፉ ነገር ካለ ጥሎ በመልካም ነገር ስቲክ ማድረግ ብቻ ነው የሚያስፈልገው። የምታምኑት ነው እና ራሳችሁን በሆነ ጥሩ አድርጋችሁ ነፃ ለመውጣት መራውጣ የለባችሁ። ጽድቃችሁም ጥሩነታችሁም ከእናንተ የመጣ አይደለም። ከራሱ ከማን ነው? ከእግዚአብሔር። የምንመካበት ምን ነው? በጣም ታማኝ ሆኜ አገልጋይ ሆኜ ከሷ የተሻልክ ብሆን የምመካበት ነገር የለኝ። የመጣልኝ ከማን ነው? ከእግዚአብሔር ነው። ስለዚህ ከእግዚአብሔር መጣልኝ ነገር እሰጣለሁ። የምቆምበት ምንም ነገር የለኝም ማለት ነው። እናንተ ብርቱ የሆናችሁ ሰዎች ሁሉ ብርታታችሁ ለሰው ነው። ራሳችሁ የምታስደስቱበት ሳይሆን ሰዎች ምን ታደርጉበትን የምታስደስቱበት እንደሆነ አስባችሁ መቆም መቻል አለባችሁ ማለት ነውና ይህንን ጥቃቅን ሀሳቦችን ዛሬ እንደ ትንሽ ሀሳብ ሼር ካደረግናችሁ እናንተ ደግሞ በውስጣችሁ መንፈስ ቅዱስ አለ። ሁላችሁም በደንብ አስፉት፣ ተማሩበት ማለት ነው። እግዚአብሔር አንድ ሲናገር ብዙ ነገር ያበራላችኋል። ጌታ ይመስገን። ደስተኞች ናችሁ? እግዚአብሔር እናመሰግናለን።